ከዚህ በፊት በነበሩት ቪዲዮዎች ላይ ዋን ቫሪያብል ኤክስ ብቻ በመጠቀም አንድ ሮቦት የሆነውን ኮንሰርቱን ግራፍ ላይ ፖርቹለትና ግራፍ እንዴት እንደምንሰራ አይተናል። አሁን ደግሞ ዋን ቫሪያብል ኤክስ ሆኖ ግሩፕ ባር ግራፎችን እናያለን። እንደ ኮንቴንት የምናየው መጀመሪያ ኦቨርቪው እናይና ዋን ቫሪያብል ኤክስ ግሩፕ ዳታ ልክ ከዚህ በፊት እንዳደረግነው ግራፍ ታይፕን ከዛ ፕሎቲንግ ዘግራፍ እዚህ መራፍ ላይ ፕሎት ዘግራፍ ዩዚንግ ኤስተቲክ በመጠቀም ያለው ልኛና የተቀረውን ደግሞ ሌላ መራፍ ላይ እናየዋለን። እዚህ ጋር አድ የምናደርገው ቫሪያብል አለ። ከዚህ በፊት አንድ ኤክስ ቫሪያብል ነበረች፣ እሷን አይደለም አድ የምናደርገው ቫሪያብል አለ። ይሄ የምንጨምረው ቫሪያብል የአክሲስ ፓርት አይደለም፣ ወይ ኤክስ ወይ ዋይ ላይ አይደለም እንጂ አስ ኤሌጀንድ ነው ጀምሮ። ስለዚህ ኦልዌይስ ዲስክሪት ቫሪያብል ማለት አለበት። እዚህ ጊዜ ግሩፕ ለማድረግ የምንጠቀመው ዲስክሪት ቫሪያብል ይሆናል። ከሳልነው ጋር ተጀምሮ ሁለት ቫሪያብል ይኖረናል ማለት ነው። በሌላ አባባል መልቲፕል ዲስትሪቢዩሽኖችን ለማሳየት እንጠቀምበታለን። ስታቲክ ፕሮፐርቲን ተጠቅመን እንሰራዋለን ስንል ምን ማለታችን? ስታቲክ ዲስፒያንስ ፕሮፐርቲዎች አሉ። ፖዚሽን፣ ከለር፣ ፊል፣ ሳይዝ፣ ሼፕ እና ትራንስፓረንሲ ናቸው። እያንዳንዱም በተለያየ ደረጃ እናየዋለን። በተለያየ ቪዲዮ ላይ ቀስያን እናየዋለን። ትራንስፓረንሲንም ቤቢ ኤክሰርሳይዝ ደረጃ ወይ ደግሞ እናንተ ፕራክቲስ እንድታደርጉ ለማድረግ እንሞክራለን። እዚህ ጋር ስታቲክ ፕሮፐርቲ ኦልሬዲ የፖዚሽን ፕሮፐርቲውን አይተነዋል። ኤክስ እና ዋይ ብለን ያስቀመጥነው ዳታውን ከተናገርን በኋላ ኤስተቲክ በቅንፍ ውስጥ የኤክስ እና የዋይ ፖዚሽን ተናገረናል። ያ የፖዚሽንን አሳይቶልናል። አሁን በዚህ ኬዝ ደግሞ ሁለት ሌሎች ካራክተሮች እንጠቀማለን። አንደኛው ከለር ነው፣ ሁለተኛው ፊልም። እነዚህም በመጠቀም እንዴት ግሩፕ እንደምናደርግ እናያለን። ሁለተኛው መንገድ ጂኦምስን በመጠቀም ነው ግሩፕ የምናደርገው። እዚህ ጋ የግራፉን አፒራንስ እና ሎኬሽን እና ኮንትሮል እናደርጋለን። ስቲል ኤስቴቲክ ፕሮፐርቲዎች እንጠቀማለን፣ ግን እነዚህ የት ነው የምናስገባው? ጂኦም ፋንክሽን ላይ ነው። ይህንን የሚቀጥለው ቪዲዮ ላይ እናያለን። ለአሁን ስቲል ፕሮፐርቲ ተጠቅመን የምንሰራበትን ብቻ አንድ ቫሪያብል ተጠቅመን ግሩፕ ዲዮኖ የምንሰራ ግራፍ ታይፖች ከዚህ በፊት ያሉትን የግራፍ ታይፖች ግሩፕ እናደርጋቸው። የመጀመሪያው ሂስቶግራም ነው። በከለርና በፊል ዴንሲቲ ብሎት በከለርና በፊል ፍሪኩዌንሲ ፖሊጎን ስለሆነ ፊል አይሆንም። ባር ፕሎት በከለርና በፊል አርገን እንሰራቸዋለን። ግራፉን ስንሰራ ያው ከዚህ በፊት እንዳወራነው ዩዚንግ ኤስቴቲክ ፋንክሽን ብቻ መጠቀም እንችላለን፣ ወይም ጂኦም ውስጥ ኤስቴቲክ ፋንክሽን ተጠቅመን እንሰራለን። እዚህኛው ምዕራፍ ላይ የምናየው ዩዚንግ ኤስቴቲክ ፋንክሽኑን ከጻፍን በኋላ በኤክስ እና ከዋይ በኋላ ከለር ብለን የምንፈልገውን የቫሪያብል ስም እንጽፋለን፣ ወይም ፊል ብለን የምንፈልገውን የቫሪያብል ስም እንጽፋለን። እንደተለመደው አዲስ ስክሪፕት ክሬት እናደርጋለን። ስክሪፕታችንን ስም ኤክስ ግሩፕ ድንበር ኤክስ ግሩፕ ብለን ሴቭ እናደርገው። እስከ ሁለተኛ ስቴፕ ድረስ ያሉት ኦልሞስት ተመሳሳይ ስለሆነ ቀጥታ ኮፒ ፔስት አድርገን እናምጣውና የተወሰነ ሞዲፊኬሽን እንስራ። ለምሳሌ የመጀመሪያው ርዕስ ላይ አን ግሩፕ የሆነውን ግሩፕ ድንበር፣ ሌላ ነገር ተመሳሳይ ነው። ዳታ ሎድ ተመሳሳይ። ስለዚህ ራና ዳታ ላይ ፎር ሰም ሪዝን ኦልሬዲ ኦብጀክት ሆኖ ስላገኘው መሰለኝ የመጀመሪያ ላይ ሰርቶልናል። ግን ዋናው ስቴፕ ዳታ ብለን መጻፍ የነበረብን ስቴፕ ኮፒ ፔስት ብለን አላመጣ ነው። ስለዚህ መጨመር አለብን። ይህ በጣም ኢምፖርታንት ነው። ዳታ በቅንነት የቴብል ስሙ የዳታ ፋይላችን ስም ይህ ነው ዋናው ስቴፕ። ይህ ስቴፕ እዚህ ጋር እንደምታዩት ኦብጀክቱም ሎድ ዘዳታ። ይህ ነው ዋናው ስቴፕ። ሌላው ስለ ዳታችን እንድንገነዘብ ነው እንጂ የስቴፑ አካል አይደለም። ስቴፕ ስሪን ሰው መልክ ኮፒ ፔስት ብለን ተመሳሳይ ነው የሆነው። ሎድ ዘግራፍ ብሎ ዘግራፍ ላይ ሁለት አፕሮች አሉ። አፕሮች ዋን አድ ከለር ኤንድ ፊል ኦን ኤስቴቲክ ነው። ኤስቴቲክ ላይን ግሩፕ የምናደርገውን ፕሮፐርቲ ነው ጀምረው። ሁለተኛ ፕሮጀክት ላይ ኤስቴቲክ ፋንክሽን ኦፍ ከለር እና ፊልም ጂኦም ፋንክሽን ላይ ነው።
በዚህ ቪዲዮ ላይ የምናየው የመጀመሪያውን አፕሮች ይሆናል። የመጀመሪያውን አፕሮች ለመስራት የኤስቴቲክ ኤንድ አሳይመንትን ኮፒ ፔስት አድርገን አምጣውና ሞዲፋይ እናድርገው። ምንድነው የምናደርገው? የኤስቴቲክ ፕሮፐርቲ ላይ የከለር እና የፊል ፕሮፐርቲ በተጨማሪ እንከትበታለን። ቅንፍ ውስጥ ማለት ከለር እኩል ይሆናል ዲስክሪት ቫሪያብል በዳይመንድ ከለርን ዲስክሪት ቫሪያብል ከለርን ይባላል። ኮንፊውዝ እንዳያረጋችሁ እዚህ ጋር ላሳያችሁ። ቫሪያብሎቹ ከት አለ ከለር አለ። ከለር ማለት የዳይመንድ ከለር ነው። ዲስክሪት ቫሪያብል ከዲ እስከ ጂ ኳሊቲ ተሰጥቷል። ከቤስት እስከ ወራስ ተብሎ ተከፋፍሏል ከት ሀገር ጋር። ስለዚህ መጠቀም እንችላለን። እሱን ነው እንደ ቫሪያብል መሰጠ እንጂ ከለር ሲል ኮንፊውዝ እንዳያረጋ አሳይን ስናረገው ዲ የነበረውን ዲሲ ንበለው ከለር ስሙ ዲሲ ንበለው። ለኮንቲኒየስ ዳታ ከለርን ካሳያችሁ እናንተ ከለር የሚለውን ፊል ብላችሁ ቀይራችሁ ፕራክቲስ ማለት ይችላል። ሁለተኛውን ፊል ንበለው። ፊል እኩል ይሆናል ከለር የፊል ፕሮፐርቲ ለመጠቀም ማለት እዚህ ጋር ዲ ኤፍ ንበለው። ዲ ዋን ንበለው። ዲ እዚህ ዲ ኤፍ በዲስክሪት ዳታ ዲሲ ኮንቲኒየስ ዳታ እንጠቀመዋለን። በኋላ ጂኦም አድስና ስለዚህ ፈርስት ስቴፕ ስቴፒክ እንደ አሳይመንት ነው። ሰከንድ ስቴፕ የሚሆነው አድ ጂኦሜትሪ ኮድ። ይህ ሙሉ በሙሉ ኮፒ አርገን ፔስት እናደርገዋለን። ኦልሬዲ ግሩፕ የሚያደርገውን ፕሮፐርቲ ስቴቲክ ላይ ስለች ነው። ሌላ ነገር ምንም የምናደርገው ነገር የለም። ዝም ብለን አንድ ስለዚህ ዲሽናይ ኦርጋናይዘር ዲኤፍን ባንያን አሁን ግራፎቹን አንድ ከማለታችን በፊት ዲ የነበረውን ዲሲ ብለን እንቀይረዋለን። ዲዋን የነበረውን ዲኤፍ ብለን ይህንን ቀይራቸው ዲሲ ዲኤፍ ያለን ቀይራቸው እንቀይራቸውና ከዛ በኋላ ራስን ነው ግሩፕ ዲዮን ፕሮፐርቲ ተጠቅሞ ግራፉን ያሳ ዲሲ መጨረሻውን ዲኤፍ ይህንን ስትሉ በሂስቶግራም የሂስቶግራም በከለር ግሩፕ ዲዮ ነው ይሰጣቸው። እዚህ ጋር እንዴት ነው ግሩፕ የሚያደርገው? ፊል ስለማያደርግ የጠርሱን ብቻ ከለር ቀይሮ ነው የሚያሳያቸው። ልጅን ሰጥቷቸው ከለር ምልጅ እንደሰጣችኋል ከዲ እስከ ጂ ያሳደረፈ እያንዳንዱ ኮለም መስመር እያሰመረ ለመከፋፈል ሞክሯል። ብዙም ኢንተረስቲንግ አይደለም። በዚህ በጣም የሚያስኬድ ፊል ስለሆነ ጂኦም ዴንሲቲ በተመሳሳይ ብታዩት ይህን ይመስላል። ዴንሲቲ ግሩፕድ ግራፍ ይህን ይመስላል። ፍሪኩዌንሲ ፖሊጎንን ብታዩት ይህን ይመስላል። በከለር እንዲሁም ጂኦም ባርን ራንን ብለው እዚጋ ከዚህ በፊት የነበረው የሚያመጣልን። ስለዚህ ስቴቲክ ላይ እላይ ስንሰራ የሆነ ስተ ሰርተናል ማለት ነው። ቼክ እናደርገው። ኮዱን ስንጽፍ ከቅንፍ ውስጥ መክተት ሲገባን ከቅንፍ ውጭ አድርገን ኮማ አድርገን የሰራ ስለዚህ እናጥፋቸው። ቀይ አብርቷል ዳር ላይ። በተጨማሪም አንድ ቅንፍ መድረግ አለብን ያሳየናል ቀይ አብረት ይህን አንድ ቅንነት እንጀምርና አንድ አሁን ሄዳችሁ ራን ብትሉት ትክክለኛ ግራፉን ያሳ ግሩፕ ባር ግራፍ ይህን ይመስላል። እዚህ ጋር ፊል ስለተጠቀምን በደንብ አርጎ በከለር ላይቶ በሚያምር ሁኔታ ነው። ስለዚህ ለአንዳንዱ ግራፍ ፊል ጥሩ ፕሮፐርቲ ነው፣ ለአንዳንዱ ግራፍ ደግሞ ከለር ግሩፕ ማለት ጥሩ ፕሮፐርቲ ሊሆን ይችላል። ሰብስክራይብ ያላረጋችሁ ሰብስክራይብ አርጉ። ቴንክ ዩ።